comes after the calm. Darcy Alexander Dumas. Telwani Techome Danto. Asatani Abeche Gushu. Tarakyoj Shmelisa Rajolna Maaza. ቄስ ፋሪያ ቁርቋሮ ነበር ኤድመንድን ከሞት አፋፍ እየቀሰቀሰ ያወጣው። ቄስ ፋሪያ ያስመልጠኛል ብሎ ሲቦረቡረው የኖረው ግድግዳ ከኤድመንድ ክፍል ጋር ነበር እና ያገናኘው አይን ላይንም ለመታየት ተችሏቸዋል። ቄስ ፋሪያ ጠንካራ ሰው ነው። እድሜውም ብዙ አስተምሮታልና ከተፈጥሮ ጸጋ ጋር ተደማምሮ በአካባቢው የሚገኙ ነገሮችን ሁሉ ተጠቅሞ የሚፈልጋቸውን መገልገያዎች መፍጠር ችሏል። የግል ለኤድመንድ ተአማኒነቱ አጥራጥሮታል። የሰማውን አይቶን ሊያረጋግጥ ፈልጓል። ቄስ ፋሪያ እነትም ያለውን የሰራ ጠንካራ አቅም ያለው ሰው ይሆን? ይህን ሁሉ መቼ ማየት ይችላልው? በማለት ጠየቀ ኤድመንድ። በምትፈልግበት ጊዜ አሁኑኑ ሊው ተከተለኛ ካለ በኋላ ቄሱ በቀዳዳዋ ሲሾልክ ኤድመንድም ተከተለው። በዚህ መተላለፊያ ካለፉ በኋላ ያለ ችግር ታጠፉና በተቃራኒው አቅጣጫ ወደሚገኘው ክፍል ደረሱ። የክፍሉ ወለል የድንጋይ ንጣፍ የተደረገበት ሲሆን በአንድ በኩል ያለውን ድንጋይ በማንሳት ነበር ቄስ ፋሪያ ያን ትግስት አስጨራሽ ሥራ ሲሰራ የኖረው። ኤድመንድ ቄሱ ክፍል ውስጥ እንደገባ ዙሪያውን በጥንቃቄ መረመረ። በመጀመሪያ እይታ ግን ክፍሉ ከሌሎች የተለየ ነገር የሚታይበት አልነበረም። ሥራዎችን ለማየት በጣም ጓጉቻለሁ አለ ኤድመንድ ቄሱ። ፋሪያ ወደ ምድጃው ሄደና ጥንት ጉልቻ የነበረውን ድንጋይ ወደ ጎን ሲያደርገው አንድ ጥልቅ ጉድጓድ ታየ። ለኤድመንድ የተነገሩት ዕቃዎች የተደበቁበት እዚያ ጉድጓድ ውስጥ ኖሯል። መጀመሪያ ለማየት የምትፈልገው ምንድን ነው? አለ ቄስ ፋሪያ። በኢጣሊያ አህዳዊ መስተዳደር ላይ የጻፍከው ቄስ ፋሪያ ሁሉም በገጽ በገጽ የተቀመጡና በጽሑፍ የተሟሉ አራት ጠርዝ ያላቸው የጨርቅ ቁርጥራጮችን አውጥቶ አሳየው። ጽሑፉ በጣሊያንኛ ቋንቋ በመሆኑ ኤድመንድ በቀላሉ ሊያነባቸው ይችል ነበር። ከሳምንት በፊት ነበረ በ78ኛው ገጽ ላይ ተፈጸመ የሚለውን ቃል ላስቀምጥ የበቃሁት። ሁለት ሸሚዞችንና ካኒተራዎችን በሙሉ ጨርሶብኛል። ነጻነቴን ከተቀዳጀውና ኢጣሊያ ውስጥ ለማተም ወኔ ያለው አሳታሚ ድርጅት ካገኘው ስሜ የገነነ ይሆናል አለ ቄሱ። ቀጥሎ የሰራቸውን ብዕሮች አሳየው። ኤድመንድ ብዕሮቹን በትክክል የቀረጸበትን መሳሪያ ፈለገ። ፋሪያ የኤድመንድን አይኖች ከተከተለ በኋላ ይኸውልህ አለው። ካረጀ የሻማ ማስቀመጫ የሰራሁት ድንቅ መሳሪያ ይሄ ነው። እንደ ምላጭ የሳለ ነበር። ደሞም
ፋኖስ በማበጀቴ ለሊትም ጽፍ ነበረ አለ ፋሪያ። እንዴት አድርገ ሰራኸው? አልፎ አልፎ ከሚሰጡኝ ስጋ ላይ ጮማውን አስቀርቼ ሳቀልጠው እንደ ወፍራም ዘይት ያለ ፈሳሽ ወጧል። ፋሪያ ፋኖሱን ሌድ መንዳሳየው። ግን ክብሪቱ ከየት ይመጣል? የቆዳ በሽታ እንዳለብኝ አስረድቼ ሰልፈር ጠየቋቸው ሰጡኝ። ኤድመንድ መሳሪያዎቹን ቦርጩን ማውላ አስቀምጦ በቄሱ የፈጠራ ችሎታ እየተደነቀ አንገቱን ደፍቶ ተመለከታቸው። ይሄ ብቻ አይደለም በማለት ፋሪያ ንግግሩን ቀጠለ። ሁሉንም ንብረቴን አንድ ቦታ መደበቁ ጥሩ አይደለም። ይሄኛውን እንክደነው። ድንጋዩን መልሰው ከቦታው አኑሩ። ቄስ ፋሪያ በድንጋዩ ላይ አቧራ ከነሰነሰበት በኋላ በእግሩ ወዲያ ወዲህ በታተነውና ወደ አልጋው ሄዶ ከቦታው አንቀሳቀሰው። ከአልጋው ስር በትክክል በሚከደን ድንጋይ የተሸፈነ ከሀያ እስከ 25 ጫማ ርዝመት ያለው የገመድ መሰላል ያለበት ጉድጓድ አለ። ኤድመንድ ሙከራ ሲያደርግ የመሰላሉ ጥንካሬ አስደነቀው። ለዚህ አስገራሚ ስራ ገመዱን ከየት አገኘው ሲል ጠየቀ። በመጀመሪያ ከነበሩኝ ብዙ ሸሚዞች፣ በኋላም ጣሊያን አገር በታሰርኩባቸው 3 አመታት የአንሶላዎችን ክሮች በመተርተር ወደ ቻዮቴዴፍ ስዛወር ይዤው ለመውጣች እየነበረ በዚህም ክር ይኸው ይህንን መሰላል ለመስራት በቃው። ግን የአንሶላዎች ክፈፍ መበዝበዙን ዘበኞች አላዩብህም? በዚህ መርፌ እንደገና ሰፏቸው። ፋሪያ ከአሳ የጎን አጥንት የተሰራ ረጅምና ሹል መርፌ ያሳየው። መጀመሪያ የመስኮቱን ሽቦዎች በመገነጣጠል በመሰላሉ ተጠቅሜ ላመልጥ አሰብኩ። እንደምታየው የዚህ መስኮት ርብራብ አንተ ክፍል ካለው ትንሽ ሰፋ ይላል። ስለዚህ ለማምለጥ በተዘጋጀውበት ወቅት ትንሽ ማስፋት ብቻ ነበር የሚቀረኝ። ነገር ግን ይህን መስኮት ስከፍት የምታገኘው የውስጥ በረንዳ በመሆኑ አደገኛነቱን ተመልክቼ ሐሳቤን ሰረዝኩ። ያምን ይሄ አንድ ያልተጠበቀ አጋጣሚ ቢከሰት ሊረዳኝ ስለሚችል መሰላሉን አስቀምጨዋለሁ። የመሰላሉን ጥንካሬ የሚሞክር ይምሰል እንጂ ኤድመንድ የሚያስበው ሌላ ነገር ነበር። አንድ አዲስ ሐሳብ በአእምሮ ይጉላላል። ይህ አርቆ ሐሳቢ ብልህና የማይበገር ሰው የራሱ ጎዶሎ ድል መንስኤ ሚስጥሩ በግልጽ ሊታየው ይችላል። ምንድን ነው የምታስበው? ሲል ጠየቀ። ቄስ ፋሪያ ፈገግ ብሎ አይ የራስን ይወስ ስትነግረኝ ስለ እኔ ግን ምንም አለማወቅን የሚያሳስበኝ ሰማኸኝ ወይ? አለ ቄስ ፋሪያ በረጅሙ ከተነፈሰ በኋላ።
ያንተ ህይወት እንኳን ታላቅ ነገር ለማካተትም በዛም ረጅም ጎዳና አላለፈም። ታላቅ ነገር አለማከና ሁኔን ባልክድም ህይወቴስ በዛ የሚያንገሸግሽ አሳዛኝ ገጠመኝ መያዙን አፌ ሞልቼ ለመናገር ደፍራለሁ። ይህ አሳዛኝ ገጠመኝ ለኔ የማይገባ ያለ አብሳዬ ወረደብኝ እጣ በመሆኑ አንዳንድ ጊዜ ሳደርግ እንደነበረው ድሌን ማማረስ ሳይሆን ለደረሰብኝ መከፋት ሁሉ ተጠያቂዎች ሰዎች መሆናቸው ማመን ጀምሬያለሁ። እስኪልስማው አለ ቄስ ፋሪያ የመደበቂያ ስፍራውን ወደ ቦታው ከመለሰ በኋላ አልጋውንም ወደ ነበረበት ገፋ እያደረገ ሁለቱም አልጋው ጠርዝ ላይ ተቀመጡ። ኤድመንድ አንድ ጊዜ ወደ ህንድ ሌላ ሁለት ጊዜ ደግሞ ወደ ቅርብ ምስራቅ በተደረገ ጉዞ የተወሰነውን የህይወት ታሪኩን ካወራለት በኋላ የመጨረሻውን የባህር ላይ ጉዞ በመተረክ የካፒቴን ሌክለርን ሞት ሟቹ ወደ ኤልባ ደሴት እንዲያደርስ ስለሰጠው ሽግ ኤልባ ደሴት የሚገኘው ማርሻል ፓሪስ ሄዶ ኖርቴር ለተባለ ሰው እንዲሰጥ ስለላከው ደብዳቤ ማርሴል ደርሶ አባቱን ስለመጠየቁ ለማርሴዴስ ስለነበረው ፍቅር ስለዋዜማው የውል ስነ ስርዓት ስለመታሰሩ ስለቃለ መጠየቁ በፍርድ ቤቱ ስላሳለፈው ያጭር ጊዜ ስርና ወደ ቻቲዮዴፍ ስለመዛወሩ የልሲቃ እየተናነቀው በዝርዝር አስረዳው። ትረካውን እንደጨረሰ ቄስ ፋሪያ በሐሳብ ተውጦ ዝም እንዳለ እቂት ከቆየ በኋላ እንዲህ አለ። ወንጀለኛህን ለማወቅ ከፈለግ መጀመሪያ የወንጀሉ መፈጸም እንደሚጠቅም ምርምር የሚል የህግ መርህ አለ። የአንተ ውድቀት ማንን የሚጠቅም ይመስልሃል? ማንን? አለ ኤድመንድ። ያን ያህል ጠቃሚም ሆነ ጎጂ ሰው አልነበርኩም። እንደዛ እንኳን አይደለም። እንደዛ እንኳን አትበል። ሁሉም ነገር አንጻራዊ ነው። የፋራውን ካፒቴን ልትሆን ነበር አይደለ? አዎ። በጣም የተዋበች ልጃገረድም ልታገባ ነበር አይደለም እንዴ? አዎ። በጣም ጥሩ። ከሁሉ አስቀድሞ ያንተ ካፒቴን መሆን የሚከነክነው ሰው አልነበረም? አረ በፍጹም። ሁሉም ሰራተኛው ደኛል። እንደ እውነቱ ከሆነ ካፒቴኑን ራሳችሁ ምረጡ ቢባል እንኳን እኔን እንደሚመርጡ አልጠራጠርም። አንድ ጓደኛዬ ብቻ በማይረባ ምክንያት ይጠላኝ ነበረ። አንድ ጊዜ በትንሽ ነገር ተጣላንና እንድንታረቅ ብጠይቀውም ቢያለኝ፣ በኋላም ፍልሚያ ጠየቅኩት፣ እሱንም ቢያለ ቆይ ይሄ ጓደኛ ተብየው ስሙ ማን ነበር? አለ ቄስ ፋሪያ። ዳንግላር የመርከቧ የቃ ግምጃ ቤትና የሂሳብ ሹም ነበር። እንትን ካፒቴን ብትሆን ኖሮ ስራው ላይ ታቆየው ኖሯል? በጭራሽ። የሆነ ሰበብ ፈጥሬ አስወጣው ነበር። ጥሩ። ከ
ሟቹ ከካፒቴን ሌክለር ጋር ስትነጋገሩስ ሌላ ሰው አብሯችሁ አልነበረም? የለም የለም፣ ብቻችንን ነበርን። ከውጪ ሰው ሊሰማችሁ አይችልም? ምናልባት በሩ ክፍት ስለነበር በእርግጥ ቆይ አሁን ልክ ነው። ልክ ካፒቴን ሌክሌር ሽጉን ሲሰጠኝ ዳንግላር በበሩ በኩል ማለፉ ትዝ ይለኛል። ጥሩ፣ በጣም ጥሩ አለ ቄሱ። አሁን ነገራችን መልክ እየያዘልን ነው። በኤልባ ደሴት ከመርከቧ ወርደ መልእክትህን ስታደርስ ሌላ ሰው አላስከተልክም? አይ ብቻዬን ነበርኩ። እዛ የተቀበልከውን ደብዳቤስ ምን አደረግከው? እዛ በቢሮ በቦርሳዬ ውስጥ አስቀመጥኩት። የቢሮ ቦርሳህን በዚያ ወቅት ይዘው ነበረ? አይ መርከቧ ላይ ትቼው ነበረ። መርከቧ ውስጥ ከመግባቴ በፊት ደብዳቤውን ቦርሳ ውስጥ አልከተትኩትም። ከደሴቷ ወደ መርከቧ ስትመጣ ደብዳቤውን በምን ይዘ መጣ? በእጄ ነዋ። ስለዚህ ደብዳቤ ይዘ መመለስን ማንም ሰው ሊረዳ ይችል ነበር ማለት ነው? አዎ፣ ዳንግላርም ጭምር። አዎ። እንግዲህ ቆይ አለ ቄስ ፋሪያ፣ በጥሙን አድምጠኝና በምትችለው መጠን በግልጽ ለማስታወስ ሞክር። የተወነጀልግበት ደብዳቤ ቃላት ምን እንደሚመስሉ ልትነግረኝ ትችላለህ? እንዴ በደንብ እንጂ፣ ሶስት ጊዜ አንብቤዋለሁ። እያንዳንዷ ቃልም አእምሮዬ ውስጥ እንደተቀረጸች ናት ካለ በኋላ ስሙን ካልገለጸ ሰው ለአቃቢ ሕግ ጽሕፈት ቤት የተጻፈበትን ውንጀላ ቃል በቃል አሰማው። ቄስ ፋሪያ ትከሻውን ነቅነቅ ካደረገ በኋላ እንዲህ በማለት ተናገረ። ነገሩ እንደ ቀን ብርሃን ግልጽ ነው። ነገሮችን ቶሎ ለማገናዘብ የተሳነህም ልብ ሲበዛ የዋ በመሆኑ መሆን አለበት። የዳንግላር የእጅ ጽሑፍ ምን ይመስላል? ኤድመንድ አይነቱን በምልክት ለማሳየት ሞከረ። የዳንግላር የእጅ ጽሑፍ ከወንጀላው ደብዳቤ የበለጠ የሚያምር መሆኑንም ተናገረ። ያ ደብዳቤስ እንዴት ነበር የተጻፈው? ፊደሎቹ ወደፊት የተንጋደዱ ነበሩ። ፋሪያ ለአፍታ ከት ብሎ ከሳቀ በኋላ የእጅ ጽሑፉ የዳንግላር የማሳሳቻ ዘዴ ነበረ አይደለም? አለ። እንጃ በማለት መለሰ ኤድመንድ። ቆይ አለና ፋሪያ አንደኛውን ብዕሩን አንስቶ በተለይ በተዘጋጀው ጨርቅ ላይ በግራ እጁ ጥቂት መስመሮች ጻፈ። ኤድመንድ ወደ ኋላው አፈግፍጎ ቄሱን በጥርጣሬ ተመለከተው። በጣም ይገርማል። እንዴት የዚህ ደብዳቤ አጻጻፍና ይሄኛው ሊመሳሰሉ ቻሉ? ያ ማለት ወንጀላው የተጻፈው በግራ እጁ ነበር ማለት ነው። በግራ እጅ የተጻፈ የእጅ ጽሑፎች ሁሉ
በአብዛኛው አንድ አይነት መሆናቸውን አስተውያለሁ። አሁን ወደ ሁለተኛው ጥያቄ እንመለስ። መርሲደስን ማግባት የሚያስከፋው ሰው አልነበረም? አዎ፣ ፈርናንድ የተባለ ካታላን አሳስጋሪ ያፈቅራት ነበረ። ደብዳቤውን ለመጻፍ የሚችል ይመስልሃል? ምንም እንኳን እኔ ለመተናኮል ባይተኛም ጽሑፉን ለማቀናጀት ልብ ያለው አይመስለኝም። ከዛም በላይ በወንጀላው ደብዳቤ ላይ ስለተገለጹት ነገሮች የሚያውቀው ነገር የለም። ስለ ደብዳቤው ለማንም ሰው ለመርሲደስም እንኳን አልነገርኳትም። ፈርናንድ ዳንግላርን ያውቀዋል? አዎ፣ ሰርጉን ልፈጽም ሁለት ቀን ሲቀረኝ ከሆቴል በረንዳ ላይ አብረው ሲጠጡ አይቻቸዋለሁ። ዳንግላር ፊቱ ያልጠቆረና ጥርሱ ያልተከደነ ሲሆን፣ ፈርናንድ ግን ተቆጥቷል። ፊቱም በርበሬ መስሎ ነበረ። ከሁለቱም ጋር ከካድሮስ የተባለ የአባቴ ጎረቤት የሆነ ልብስ ሰፊ አብሯቸው ነበረ። እሱ ግን ራሱን እስኪስት ድረስ ሰክሮ ነበረ። እስካሁን ስለ ሁለቱ ጓደኞች የወሰነው ማጠቃለያ የማያምታታ ነው። ግን አሁን አንዳንድ ይበልጥ ቁልጭ ያሉ ማብራሪያዎችን እንድትገልጽልኝ እፈልጋለሁ። መቼም ህይወቴ ከራሴ የበለጠ ለአንተ ግልጽ ሆኖ እየታየ ነው እና ጠይቀኝ፣ አስረዳሃለሁ። ችግር የለም። ከታሰርክ በኋላ ቃልህን የተቀበለ ማን ነበረ? ምክትል አቃቢ ህጉ። እንዴት ነበረ ያስተናገደ? አረ፣ በጣም ትሁት ሆኖ ሁሉንም ነገር አስረዳው? አዎ። በቃለ መጠይቁ ወቅት ሁኔታው ለውጥ ያሳየበት ጊዜ አልነበረም? ነበረ። ከኤልባ ደሴት የተቀበልኩትን ደብዳቤ ካነበበ በኋላ በእኔ ላይ ለደረሰው መጥፎ አጋጣሚ ከፍተኛ ሐዘኔታ ተሰምቶት ነበረ። ያሳዘነው ያንተ መጥፎ አጋጣሚ ለመሆኑ እንዴት እርግጠኛ ሆንክ? ማይ መቼም ለሐዘኔታው አንድ ትልቅ ማስረጃ ሰጥቶኛል። በአይኔ እያየው ደብዳቤውን ካቃጠለልኝ በኋላ በአንተ ላይ የሚጠቀሰው ማስረጃ ይሄ ብቻ ነበረ፣ ግን እንደምታየው አቃጥየዋለሁ ብሎኛል። ያልተለመደና ከሚገመተው ውጭ የሆነ ድርጊት ነው አለ ፋሪያ። እንደዚያ ነው ትላለህ? አዎ፣ ቅንጣት ጥርጣሬ የለኝም። ለመሆኑ የደብዳቤው ተቀባይ ስም ማን ይባላል? ፓሪስ የሚኖር ኖርቴል የተባለ ሰው ነው። ምክትል አቃቢ ሕጉ ደብዳቤውን ለማቃጠል የፈለገበት ሌላ ምክንያት እንደሚኖረው አትገምትም? ራስን ለማዳን ነው ብሎ ስለ ደብዳቤው ለማንም እንዳልናገር ሁለትና ሶስት ጊዜ ቃል አስገብቶኛል። የደብዳቤውን ተቀባይ ስምም እንዳላወጣ አስምሎኛል። ኖርቴር አልከኝ? ኖርቴር ኖርቴር በማለት ፋሪያ ስሙ በሐሳብ እንደ ተመሰጠ ደጋግመው፣ ይህንን ስም በአደባባይ ላይ አውቀዋለሁ። እንዲያውም ኖርቴር የሚባል በንቅናቄው ወቅት ስሙ ገኖ ይጠራ የነበረ ሰው አስታውሳለሁ። ቃልህን የተቀበለው ምክትል አቃቢ ሕግስ ማን ይባላል? ቬልቮርት። ቄስ ፋሪያ በኃይል ብሎ ሳቀ። ምስኪን ወንድሜ፣ ምስኪን ምስኪን አለ በምጸት
ከንፈሩን በመምጠጥ እውነትም ሩሩ ቃል ተቀባይ አጋጥሞ ኖሯል አዎ ሲል መለሰ ኤድመንድ ለመሆኑ ኖርቴር ማን እንደሆነ ታውቃለህ የቬልቮርት አባት ነው አባቱ አባቱ እያለ ኤድመንድ ጭንቅላቱ ከመፈንዳት የሚከላከል ይመስል በሁለት እጁ ጭብቅ አድርጎ ያዘው አዎ ወላጅ አባቱ ነው የወጣቱን አእምሮ የሚያጥበረብር ብርሃን በስቶት የገባ ይመስል እስካሁን ድረስ በጨለማ ስር የተዋጡ ስውር የነበሩ ነገሮች ሁሉ እስኪያንጸባርቁ ድረስ ወገግ ብለው ታዩት። በቃለ መጠይቁ ወቅት የቬልቮርት ሁኔታ መለወጡ፣ ያቃጠለው ደብዳቤ፣ ያስደረደረው መሐላ፣ ከማስፈራሪያ ወደ መለመኛነት የተለወጠው የድምፁ ቃና ሁሉም በአንድነት በኤድመንድ ትውስታ ውስጥ ተተረማመሱ። ለቅሶውን ሊቆጣጠረው ባለመቻሉ እንባው ዝርግፍ ብሎ ወረደ። እንደ ሰከረ ሰው ሚዛኑን መጠበቅ አቅቶት ይንከዳከድ ጀመር። ይህን ሁሉ ለማሰብ ብቻዬን መሆን አለብኝ እያለ እንደምንም ወደ መሹለኪያው ቀዳዳው አመራና ምሽት ላይ ዘመኛው ሲመጣም ኤድመንድ አልጋው ላይ እንደ ተዘረጋ ነበረ። አይኖቹ ወደ ሰማይ አንጋጠው ሰውነቱም እንደ ሐውልት ደርቆ ስለነበር መናገርም ሆነ መስማት ወይንም መንቀሳቀስ የሚችል አይመስልም። እንደ ሰከንድ በበረሩት በነዚያ የተመስጦ ሰዓታት ኤድመንድ በጣም የሚያስፈራ አይነት መሐል አደረሰ። የሚዘገንን ቃል ኪዳንም ገባ። ከረጅም ጊዜ በኋላ አንድ ድምፅ ከሰመመኑ አባነ ነው። ፋሪያ ራት አብረው እንዲበሉ ጋበዘው። ኤድመንድ ፋሪያን ተከትሎ ሄደ። ፊቱ ላይ የሚታየው የተኮሳተረ ገጽታና የተከሰከሰ ግንባር የራሱን ውሳኔ ማሳለፉን ይጠቁማል። ፋሪያ በአትኩሮት ሲመለከተው ከቆየ በኋላ የታሪክህን ምስጢር በማውጣቴና የተናገርኩትን በመናገሬ አዝናለሁ አለው። ለምን? ምክንያቱም ልብ ውስጥ ካሁን በፊት ያልነበረ ስሜት እንደ ተከልኩ ታውቆኛል። ብቀላ ኤድመንድ ፈገግ ካለ በኋላ እንግዲህ ስለ ሌላ ነገር ንጫወት ሌላውን ነገር እንቶ አለ። ቄስ ፋሪያ በትዕዛዙ መሰረት ርሱ ለውጦ አዲስ ጭውውት ከፈቱ። ቄሱ ጨዋታ በሚከፍትበት ጊዜ የሚያደርጋቸው ውይይቶች ብዙ አዲስ ነገር ያዘሉ ስለሆኑ አድማጭን አፍ እንዳስከፈቱ የሚያስቀሩ ከመሆናቸውም በላይ ሽማግሌው
ብዙ ጊዜ የሚናገረው ስለ ራሱ መጥፎ ድል ባለመሆኑ ኤድመንድ በከፍተኛ አድናቆት ይከታተለው ነበር። ባትሰለችኝ ከመታቀው ውስጥ ጥቂቱን ልታስተምረኝ ይገባል አለ ኤድመንድ ከተወሰነ ጊዜ በኋላ። ከእንደኔ አይነቱ ማየምና ውሱን ሰው ጋር ከመዋል ይልቅ ብቻን መሆኑ ቢመረጥም። ወይኔ አለ ቄስ ፋሪያ ሳቅ ብሎ። የኔ ልጅ የሰው ልጅ እውቀት በጣም ውሱን ነው። ሂሳብን፣ ፊዚክስን፣ ታሪክንና የምናገረዋቸውን ሶስትና አራት ቋንቋዎች ስታጠና እኔ የማውቀውን ነገር በሙሉ አወቅ ማለት ነው። ይህንን ለማድረግ ደግሞ ከሁለት ዓመት በላይ አይፈጅም። ሁለት ዓመት አለ ኤድመንድ። በሁለት ዓመት ውስጥ ያልካቸውን ነገሮች ሁሉ የምማር ይመስልሃል? በጥልቀት ለማወቅ ባትችል እንኳን መርኋቸውን ትቀስማለህ። በዚያው ምሽት ሁለቱ እስረኞች ለኤድመንድ የመማሪያ ክፍለ ጊዜ ከነደፉ በኋላ በማግስቱ ትምህርቱን ቀጠሉ። ኤድመንድ ጥልቅ የማገናዘብ ችሎታና ከፍተኛ የማስታወስ ተሰጥኦ አለው። በመርከበኛነቱና በተፈጥሮ ዝንባሌው የተነሳ የስሌት መርሆች በአጭር ጊዜ ሊቀስም ቻለ። ቀደም ሲልም ጣሊያንኛን አጣርቶ የሚያውቅ ሲሆን ከዘመናዊው የግሪክ ቋንቋ በባህር ጉዞ ወቅት ለመግባቢያ ያህል ተለማምዶ ነበረ። በእነዚህ ሁለት ቋንቋዎች እገዛ የሌሎችን ቋንቋዎች አጠቃላይ ስርዓት በፍጥነት ተረዳ። በስድስት ወራት ውስጥ ስፓኛ፣ እንግሊዘኛና ጀርመንኛ መናገር ጀመረ። ቀናት ቢያዘግሙም እያንዳንዳቸው በኤድመንድ አእምሮ ውስጥ የእውቀት አሻራቸውን ይጥሉ ስለነበር በዓመቱ መጨረሻ ኤድመንድ ፍጹም ሌላ ሰው ሆነ። ፋሪያን በሚመለከት ግን ከጓደኛው ጋር በመዋሉ በየቀኑ እየተጽናና የሚሄድ ይመስላል። ሕይወቱን የተቆራኘው የግፍ ገጠመኝ ግን በምንም መንገድ ከአእምሮ የሚፋቅ አለመሆኑ ግልጽ ነው። አእምሮ በአንድና በማቋረጥ ሐሳብ የተወጠረ መሆኑ ያስታውቅበታል። ብዙ ጊዜ አንድ ሐሳብ ውስጥ ጥልቅ ብሎ ይሰምጥና ሳይታወቀው ይስቃል። ወዲያው ደግሞ ብድግ ብሎ በክፍል ውስጥ ወዲያ ወዲህ ይንጎራደዳል። አንድ ቀን ድንገት መንጎራደዱን አቆመና ዘበኛው ባይኖር ኖሮ አለ። የማምለጫ መንገድ አግኝተሃል ሲል ጠየቀ ኤድመንድ መልሱን ለማወቅ ተቻኩሎ። አዎ፣ ዘበኛው ውርና ደንቆሮ ቢሆን ኖሮ። እኔ እውርና ደንቆሮ አደርገዋለሁ አለ ኤድመንድ ፋሪያን ጭምር በሚያስፈራራ ሁኔታ። የለም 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 አለ ፋሪያ። ደም እንዲፋሰስ እንኳን አልፈቅድም። ኤድመንድ በጉዳዩ ላይ መወያየታቸውን እንዲገፉበት ፈልጎ ነበረ። ፋሪያ ግን ራሱን በመነቅነቅ ሌላ ነገር እንደማይናገር አስታወቀ። ሌሎች ሶስት ወራት አለፉ። ጉልበት ምን ያህል ጠንካራ ነው ሲል ጠየቀ ፋሪያ አንድ ቀን። ኤድመንድ መልሱን በቃላት ሊደረድር አልፈለግም። ጠንካራውን መሮ አነሳና ያለምንም ችግር ካጠፈው በኋላ መልሶ ዘረጋው። አማራጭ
ካልጠፋ በስተቀር ዘበኛው ላለመግደል ትስማማለህ? አረስማማለሁ። እንግዲያውስ የማምለጫ ዕቅድ ማውጣት እንችላለን። ምን ያህል ጊዜ ይወስዳል? ቢያንስ አንድ ዓመት። ይኸውልህ የኔ ዕቅድ። ቄስ ፋሪያ የሠራውን ንድፍ ለኤድመንድ አሳየው። ንድፉ የእነሱን ሁለት ክፍሎችና በመካከላቸው የሚገኘውን መተላለፊያ ያሳያል። በቅዱ መሰረት ከመተላለፊያው መካከል ላይ ዘበኛው ወዲህ ወዲያ ያለ ወደሚገኝበት ስፍራ የሚወስድ አንድ ቦይ ወደ ላይ ይቆፍራሉ። ከዚያ ስፍራ እንደደረሱም በጥንቃቄ ዘበኛው የቆመበትን ወለል ከታች ያፈርሳሉ። በዚህ ጊዜ የቆመበት ወለል የተናደበት ዘበኛ ወደ እነሱ ይወርዳል። ከኤድመንድ ጋር ተረዳርተው እንዳይናገር በማፈን